ጤና ይስጥልኝ ተመልካቾቼ። ዛሬ ጀላችሁ ቀረብኩት ምርጥ ፍርፍር በስጋ አሰራር ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ፍርፍሩን ለመስራት የሚያስፈልገን እንጀራ፣ ሽንኩርት፣ ነጭ ሽንኩርት፣ ዘይት፣ በርበሬ፣ የበሬ ስጋ፣ ቲማቲም፣ ቃሪያ፣ ጨው፣ መከለሻና ቀቤ ናቸው። በጋለ ድስት ላይ ሽንኩርቱን አስገባና በራሱ ውሃ በስለዋለሁ። ሽንኩርቱ እየበሰለልኝ ያለ ነጭ ሽንኩርቱን አስገባና አብሬ አቁላላቸዋለሁ። ሽንኩርቱና ነጭ ሽንኩርቱ በራሳቸው ውሃ በደንብ ከተቆላሉልን በኋላ ዘይት እናስገባና አብረን እናቆላላቸዋለን። አሁን ደግሞ ስጋውን አስገባለሁ። ስጋውን የበሬ ስጋን እየተጠቀምኩት በበግም ስጋ ቢሆን ማዘጋጀት እንችላለን። ስጋው ከሽንኩርቱና ከዘይቱ ጋር ከተቆላላልን በኋላ በርበሬ እናስገባና አብረን እናቆላላቸዋለን። አንድ የሻይ ማንኪያ ጨው እናስገባለን። ቁሌቱን ምንም ውሃሳ እናስገባ በደንብ ካቁላላ ነው በኋላ ቲማቲሙን እናስገባና ደግሞ አብረን እናቁላላቸዋለን። ቲማቲሙን ተለቅ ተለቅ አድርጌ ነው ከተፍኩት። ፍርፍሩ ላይ ጎላ ብሎ እንዲታይ ነው ማደርገው። አሁን ደግሞ አንድ የሻይ ማንኪያ የመከለሻ ቀመም አስገባለሁ። በመከለሻው ቀመም ፋንታ ያለንን ወይም የምናገኘውን ቀመም ማስገባት እንችላለን። ቁሌቱን በደንብ ካቁላላ ነው በኋላ ለፍርፍሩ በቂ ነው የምንለውን ውሃ እንከልሳለን። አንድ የሻይ ማንኪያ ቅቤ እናስገባለን።
የፍርፍሩ ሐሲ ፈላልን እንጀራችንን እናስገባና እንፈረፍረዋለን። በመሃል ያዘጋጀነውን ቃሪያ እናስገባለን። ይህን ይመስላል ምርጥ ፍርፍር በስጋ አሰራር። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።